አንተ ምንድን ነው? አረ ዛሬ ብቻ አይደለም ትላንት እንደዚህ ነው። ምንም ስራ አልነበረ። ሰው ባስ መጠቀም ጀመረ። እቺ እና የሆነ ምችን ባስ ላይ የጫንኳት ልዞር ነው። አረ ዛጋይ ሳያት ነገረኛ ትመስለኛለች እና አሪፍ ነው። አንተም ነገረኛ እሷም ነገረኛ አንድ ላይ ትሄዳላችሁ። ምን ለማለት ፈልገ ነው? ያው በቃ አናገር። ኦ ማይ ጋድ አንተ እኮ ላምንም ታቃሳለን። አይ ይመስለኝ ወይኔ ጉዴ! ቺቺ ረስተኸኝ ባልሆነ። አንተ ሊዲያ ነኝ ሊዱካ፣ የምር እያናደድከኝ ነው። ሊዱ ሊዱ ልዩን ሊዱዬን ትረሳለህ? እያናደድከኝ ነው። ሊዲያ ሽመልስ ነኝ። ሊዱ ሊዱ የእውነት በጣም እያናደድከኝ ነው። እንዴት እንደዚህ ትረሳኛለህ? አንተ የፈለገ ሰው ብትረሳ ይቃቃ ሚስትን ትረሳለህ? ሊዱ ሊዱ ሸቦ ነገር ያለው እኮ ውጠሻል። በጣም አምሮብሻል። እንዴት ነሽ? ደህና ነኝ። ትቱ እንደ ደህና ነች። አሁንማ ሴት እንደሆነች ሰማሁ። ያኔ ሰፈሩ ልጆች በሙሉ ስታሸብር ኖራ እዚህ ጋር የሰጠችኝ ጠባሳ እስካሁን እንዳለ ታውቃለህ? ታውቃለሁ። ይኸው እኔማ እንዳለልኝ። አሁንም እንደ ድሮ ትጠላላችሁ? አሁንም አረጀን እኮ። ግን ትቱ እኔ ቤት ነች እኮ። የእውነት ፕሊስ ላግኛት በእናትህ። የምትሄጂበት እባክህ። ለጭቅጭቅማ አልቸኩልም። ግን የምትሄጂው የሆነ ድብድብ ምናምን ምች ከሆነ ነው እንጂ እንዳታገኛት ያለበለዚያ። ኧረ አያሳስብህ። እንደ ጸጉር መንጨት እንደዚህ በእርግጫው ነው ማለት እሱን አያቅተኝም። በቃ እሺ እንሄዳለን። በቃ እሺ፣ ካርድ ገዝቼ ልምጣና እንሄዳለን አንድ ላይ። እሺ እሺ። አይገርም ጉሩሜ፣ አንተ ድሮ እኮ እንደዚህ ያታምርም ነበር። ትዝ የሚለኝ ምን እንደሆነ ታውቃለህ? ድሮ እኛ ቤት ስትመጣ አያቴ የቃቃ ሚስት መጣች ና ተንከባከባት ምናምን የምትለኝ ነበር። እሷን ነገር ማን ያ ሊሊ እነግርልሃለሁ። አንተ ደግሞ የልጅነት ጓደኛ ነች አልኩ። አንተ አታደርገውም አይባልም። መጣች መጣች ግሩ በቃ በኋላ ብቻዬን ነኝ። አብሬሽ ልሁን? ነይ፣ ችግር የለም። እሺ፣ በሩ ዘግቼ መጣሁ። ይሄ አሪፍ ፊልም ነው። እሺ፣ ይሄ ነገር እዚህ ጋር ቢሆን ይሻላል። ለነገሩ እዚህ ጋር ቢሆን ችግር የለም። ለምን እዚህ ጋር ቢሆን ይሻላል? እዚህ ጋር ይሆን። እዚህ ጋር ይሻላል። አይገርምም? ስታራግብ ያጠፋሽልኝ የሆነ ሽታ ነበር። የምን ሽታ? የሆነ እንቁላል አይነት ነገር። አሪፍ ሽታ ነው። አይ አይደለም፣ እንቁላል ሲቀቀል ያለ አይነት ሽታ። ምን የሚደብር የሚያስጠላ ሽታ። እንዚ አይነት ሽታ ነበር ሸተኛ ነበር። ዋናው አለመኖሩ ነው አይደል? ወይኔ ቱቱ ሊዱካ፣ አንቺ አለሽ እንደነሽ። ወይኔ በስ
እኮ አለው አለውልሽ አንቺ እንዴት ነው ደሞ ያማረብሽ እውነት እውነት አንቺም ከምን ማጥኝ እሺ ቁጭ በይ ታውቂያት ሊሊዬ ትባላለች ጎረቤታችን ናት ምን ይባላል ጎረቤታችን እኔ ምድሮ ጎረቤታቸው ነኝ እሺ አንድ ነን አታስቢ ወይ ጉድ አንቺ እንዴት ያማረብሽ እውነት በስማ ለጭም ጊዜ አይደል አዎ ስላገኛችሁ እኮ እንዴት ደስ እንዳለ ምን ደስ ብሎናል መቼም ዛሬ እዚህ ነው ማድሮ እንቺን ጠባቤ ተወደድሻት እደሪ ምን ችግር አለው እኔ እና አንቺ ውስጥ እናድራለን እሱ ዛሬ እዚህ ያድራል እሺ እኔ ቆንጆ ስቀልድ ነው ደስ ስላላችሁኝ እኮ ነው ባይሆን ግን እርቦኛል መቼም አሁን መስራት ጀምረሻል አይደለ እንደ ድሮ ከወንዶች ጋር ስትራገጫ አትይም ኧረ እያስፈቀርሽ መጮት ነው መራገጥ ወድ ወዳ ነው ትሰራለች እንዴ አሁን ማሴት እየመሰለች ወዳ ነው ምን አመጣው ለራሴ ስለ ሰራለሁ እና እኔ ምን አልኩኝ አንተ አፈንዝጋ እንደናንተ ጻፍ እኮ የሚያስደስተኝ ነገር የለም ግን አሁን አቆም ሌላ ደስታ የምቋቋም በታይ ሌለኝ እዚህ ላችኋል አይደለ ከኛ ቤት ትልቁ ጉርጓድ ድረስ ስታሯሩጭ ይሄው ይሄ እኮ እሷ የሰጠችኝ ጠባሳ ነው ከናንተ በራ አጥርጋ አላትመኝ አረ እባክህ ታዲያ ይሄ ማን ነው እሱማ አስሸውድሽ ወድቀሽ እኔ ነክቼሽ አቃለሁ እና ታዲያ ለምን ሸወድከኝ ጺማም ድሮብ ተየቃቃባሌ ነበር ዮሐንስ ግን ባልና ሚስ ብንሆን አናምሩ ስልክሽ ይጠራ ነው ለምን አታነሺው በጣም እየተፈልግሽ ሆነል እየመጣ ነው አትይጭ አይ ታይ ይጠብቀኝ ፍቅረኛዬ ነው ወይ ፍቅረኛሽን ያስጠበቅሽው ወይ አንቺ ለፍቅራቶኝም ማለት ነው አረ ሺም ነው ሂጂ ዲ ትንሽ እኮ ስለተጋጨን ነው ከፍቅረኛሽ ጋር ጣልታችኋል ደሞ እኮ የማይፈታ ችግር የለም አሁን በትይጭ እኮ ትስማማላችሁ ስለዚህ ሂጂ እሺ አያት ጋር ለምን እንደውልላቸው በጣም ናፍቀውኛል ምን ሰው ማፍቀሽው ነው በጣም ትወድሽ ነበር አክሬ ላገናኛችሁ ሄሎ ማ እንዴት ነሽ ቆይ እንግዳ አናግሪ ሄሎ ማዬ ሊዱካ ነኝ ላገናኛችሁ ሄሎ ማ እንዴት ነሽ ቆይ እንግዳ አናግሪ የምን እንግዳ ሄሎ ማዬ ሊዱካ ነኝ ሊዱካ ነኝ አው ማዬ እንዴት ነሽ ሊዱካዬ ከየት ተገኘሽ ዛሬ ድንገት መንገድ ላይ ቹቹን አላገኘሁም መሰለሽ እናትሽ ደህና ናት ደህና ነች ማዬ አንቺ ስትዘንጪ ልጁን ይጠልፉልሻል ነግሬሻለሁ አይ እስካሁን አልተጠለፈም ብለሽ ነው ቀላ አታውም ተድሮ እንድንጋባ ይፈልጋሉ ደስ ስትል እኔማ ተናግሬያለሁ ያምርባችኋል ኧረ አያቴ አንቺ ከፈለግሽማ ዛሬውን ነው ሽማግሌ የሚልከው አንቺ ሽበይኝ እንጂ በአንድ ወር ውስጥ እደራቸዋለሁ ዝም አልክ እኮ ይሁን ሀሳብ ስጥ እንጂ እሺ ይኸውልህ ፍቅረኛ እንዳለ ብትነግራት ነው የሚሻለው እሺ ይኸውልህ አርፋ ብትቀመጥ ነው የሚሻለው አሁን ነው ነገራት ለጨዋታ እኮ ነው ከልብ አይደል ኧረ እባክህ ለጨዋታ ነው ይሄን ጸጉሯን ነው እሺ የሚነጭልህ ንገራት ቶሎ በይ እሺ አያቴ እሺ በቃ እሺ ቻው በቃ አሁን እንድድሮ ነው የምትወደኝ ደስ ሲል አንተ ግን ምን ሆነህ ነው የምትፈዛው ሽማግሌ ለምንድን ነው የማትልከው? ድሮ እኮ እሷ የምትልህን በሙሉ ታረግ ነበር። ኧረ እሷን እንዳትሰሚያት የእውነት ነው የምታደርገው። ኩኪስ ያዥ። እኔ ከምሳ በፊት ኩኪስ አልበላም። በእውነት ይጣፍጣል እኮ። አይ በቀኝ። እውነት እኔ ከምሳ በፊት አልበላም። በእናትሽ በእናትሽ አንድ ፍሬ ብቻ። እውነት አልበላም። እሺ ምሳ ይምጣልሽ?
ጎሽኒ ጎረቤት ያው ከመጣው ሀን ኮና ለቀረቡልኝ እየሰራው ነው እየተዘጋጀ ነው አሁን ይመጣል ቆይላ እሺ ወይኒ ፊልም እያየሁ ነበር ኳል ሰራውን በእናትሽ ቆይ ግን ለምንድን ነው ፍቅረኛው ነው የምትስጠብቀው በትሄዳ ይሻላል ብትነግራት ይሻላል አንዴት ዝም ይለኝ እሷታማ ቹቹ ሌላ ሚስት ቃቃ ስንጫወት አግብቶ መታት በጠብጣለም እንዴት እንደተናደርኩ መታወቷ ጎበስ ደግ አደረግሽ ይሄ አሪፍ ፎቶ ነው አረ ይሄስ ይሄ እንደዚህ ቢሄ ምን ያስቃል ቀረም አይገናኝም ቅርጽ የለሽም እያልከኝ ባልሆነ አላልኩ ከዚህ በላይ ምን ትፈልጊያለሽ እኮ ታውቃለህ ቱቱ የሰጠችኝ ምልክት መቼም እንዳረሳት እንደሚያደርገኝ ይሁን ይሄ ራሱ ያኔ ግን በደንብ በመታሻት ኖሩ ሲያት እኮ ነው ቤተሰብ አይላት እንኳን አትመስልም ይሁን አይን አውጣ ነገር ትመስላለች እንደዛ በማድረጉ አያታችን ይበልጥ ወደደቻት እንዴ አያታችሁ ግን ምን አስበው ነው ያማችኋል እንዴ ይቅርታ በልጅነት ግን ፍቅር አይዝም አይደል እንዴት ይዝሻል ኦ ያምሻል እንዴ እኮ በፍጹም ፍቅርም ባል ይዛችሁ አይችልም እቃቃ ተጫውተሽ አጣቂም አውቃለሁ ግን ሰራተኛ አድርጎ ነበር የሚያጫውት አንቺስ ፖሊስ ደስ ይለኝ ነበር እማታ ነበር ያንቺ ደስ ይላል ቢያንስ የምትጠይው ሰው ትመቻለሽ እንግዲህ ሁሉም ሰው ነበር የሚያዘኝ ሃይ ስኩል ስንገባ ነው እኔ መሸሽ ጀመርከው አስጠልቼ ነው ራስሽ ነሽ እንጂ የራቅሽው እኔማ ያኔ ስለምታስፈራኝ ነበር ወይኔ እውነት ይልለ ነበርኩ ምፈራ ምን እንደመስፈረኝ ግን እንጃ ጺም ሳይኖር እኮ ነው ባውቅ ቱቱዬ የደረሰ ነው አይደል ምን ሆነሻል ያወራውልሽ ወሬ ነው እኔ እንጃ ምን አወራሽልኝ አያታችን እሷ እንዲያገባ እንደምትፈልግ እንዴ አያታችሁ ግን ያማቻል እንዴ ምን ሆነዋል እንዴት ቃታ አንቺ አይገባሽ አንዴ ምን ሆነ መሰለሽ የረበሸችን ሰሙን ሊዱን አሟት ነበር ከዛ ሂድና ጠይቃት ብላ ሙዝና ብርቱካን አስይዛ መላክ እሺ እና በልጅነቱ ሄዶ ጠየቀልኝ መሄዱንማ ሄደ መንገር ላይ ሲደርስ ግን ከጓደኞቹ ጋር ሙዝና ብርቱካኑን ብልት ያደርጉትም እሰይ ደግ አደረገ የኔ ፍቅር እንዴ ልጅ እኮ ነው አዎ በጣም ጥሩ ነው ያደረገው በህይወቴ ግን ያኔ ገና አያታችን ስትቆጣ አየኋት ገና ለገና ተቆጣሽኝ ብሎ ቤት አላድርም አይል መሰለሽ እሺ እና ዱርዬ ሊሆንልኝ ነበር ቱቱዬ ኪጂጂ አንቺ አጫውሻቸው እኔ እሰራዋለሁ በቃ እሺንኪ ለሽ ቆንም ይገርም ይመስል ቀላል እንዴ ከቀደም ጀምሮ እንዴ ያስሩሻል አንቺ እየደረሰና እሱን ታዩና ስለ ድሮ ስለ ልጅነታችን ይያወራ እንዴት ተመቸኝ እንደነበር እመታሽ ነበር ትቀጠቅጪ ነበር እንጂ እንዴ አንቺ ቆልሽ ከተባለ ሰፈር ውስጥ ያለ ልጆች በሙሉ ከቤታችን አለው ያምርሽ ነው ትዝ አይለኝም እንዴት ትዝ ይልሻል ያምን ፈራው ትዝ ይመለን እንጂ ተጠፈጠፍ ነውኛ አሁን እኮ እንደዚህ ሰክራ ሰዓት ግርም ብሎኝ ነው አረ አልሰከነችም አሁንም አደፍርስናት ልክ እንዳባቷ ጺም ስትሰራልኝ ትዝ ይልሻል እንዴት ትዝ ይለኛል እንጂ ባሌ እንዳባቴ ጺም ከሌለው አላገባም ትል ነበር ደሞ ከአባቴ ነው ይመስለው ከምን ልትቀይሩ ስትስቂ አይነሽ ቅርጽ ነው በጣም አመሰግናለሁ እኔ ደግሞ ቁጭ ማለት እንደምወድል ወይ በጣም ደስ ይላል
ደህና ነሽ? በሰላም ነው? ተደፍቶብኝ ነው። ወይ እናንተ ግን እርሜን ዛሬ በመጣ እንደዚህ ታደርጉኛላችሁ? እንዴም ችግር አለ ሊዱዬ? ሌላ ይሰራላ ችግር የለው ነው ያሳለፈ። ወይ ግን እንዴት ከዚህ ወደዛ? አያታችሁ እኮ ካልጠገብኩኝ አትለቀኝም ነበር። ወይኔ እናንተ ግን ምን አይነት ያስ ልጆች ናችሁ? በቃ እሺ ነው ጡና ሬስቶራንት ነው ሁለታችሁም ልጋብዛችሁ። አረ እንዴ? አይ ሆቴል ውስጥ ልትጋብዙ? አይ ችግር የለም እዚህ ሆነ መፍታ አይጠፋም አይደል? አዎ እኛ እናዘጋጃለን አንቺ ተቀመጪ። ለምን ትቸገራለሽ? ነው ጡና ነው ልጋብዛችሁ። አረ ችግር የለም አንተ ሆነ ነገር በላት እንጂ የምርሽ ነው? በቃ እንደዛ እናርጋ እንጂ በቃ እናንተ ተቀመጡ እሺ። መጣ የሆነ መላምት ተይ መሆን አለበት። ነይ ተቀመጭ። ነይ ግቢ። ይኸው ምሳ ደርሷል። ከየት ነው? ከእነ ሌሊ ቤት መሆን ነው ያለበት። ያው እንደኛ ቤት ብለሽ አስብሽ። እኔን ለመጋበዝ ሁለት ቤቶች ተባበራችሁ? እግዚአብሔር ያክብርልኝ። የእውነት ንግስት የሆንኩ ያህል እኮ ነው የተሰማኝ። ነይ ቁጭ በይ ነይ ቁጭ በይ። ውለታችሁ አለብኝ። እውነት ብሉ። አያታችሁ እኮ ነች ሞግረስ ያስለመደችኝ። እኔን ማስለመደኝ ሞግረስ ደስ የሚለኝ እውነት እኔ ያለው ልህ እኔ ያጎርሰሃለሁ። ከአያታችን ጋር የሚያጣላን ይሄ ነገሯ ነው። እና ምን እየሰራሽ ነው? ነጋዴ ሆንኩልሽ እኮ። በታይ ከወንድሜ ጋር ቀለም ምናምን እንሸጣለን። እውነት? እውነት? ኦ አሪፍ ነው። እና ስራ አሪፍ ነው? ውይ በጣም ቆንጆ ቢዝነስ ነው። ኤጀንት ሆኜ ነው የምሰራው እና በጣም ጥሩ ስራ ነው። ሄሎ? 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 ሄሎ ይሰማኛል? ተናገር። ሄሎ? ሄሎ ሄሎ። እማ ናት የእውነት እያደረገችው ነው። አብረው መሆን ስለማይችሉ በኋላ ደውዬ አስረዳታለሁ። ልጅ እያለን ያጎቴን ቀለም መሸጫ ታስታውሰዋለ? ትዛ ላይ እዛ እኮ ነው የምንሰራው። የስንቱን ቤት አሳመር ነው መሰለ። እንዴ ቀለሙ ነው እንጂ ያሳመረ እናንተ ናችሁ እንዴ ያሳመራችሁት? የስንቱን ቤት አሳመር ነው መሰለ። እንዴ ቀለሙ ነው እንጂ ያሳመረ እናንተ ናችሁ እንዴ ያሳመራችሁት? ስልክሽ ይጠራራሉ። አይ ችግር የለም። እና አታውቀው? ብዙ ጊዜ በዛው እኮ አልፍ ያለው አይቼው አላውቅም እንጂ እኔም አዲስ አበባ ላይ ያለሁት። እቺ አበል ጉረስ አልበላም። በቃኛ ጎረቤታችሁ ምግቡ ከኔ ቤት የመጣው ነው ማለት ይመስላል። አረ ምግቡን ምን ነኝ የሰራሁት? አረማ ይደብራል። እንዲህ አይባልም። ደግሞ አልሄደችም። ምንድን ነው የሚደብረው? ይልቅ እንቅፋት አትሁኝበት። ትዳር ይዞ ማየት ፈልጋል። ትዳር የሚባል ነገር የለም። ትዳር ለመያዝ ገና አልደረስንም። እሺ እሱም ቢሆን አልደረሰም። ራሳችንን እንቻል። አታናጅኝ። እዛ የምን ማጉረምረም ነው ደግሞ? ሰይጣንሽ ተነሳ። ስታይሌ ነው። ደህና ዋይ። ደግሞ እንዳረሽ ወድሻለሁ። እሺ እኔም ወድሻለሁ። በይ ቻው። Mm-hmm.
ስሚማ እነዚህ ሁለቱ እኮ የድብቅ ፍቅረኛሞች ናቸው። የሱ? ኦኬ ለዛ ነው። ታውቂያለሽ ግን ምንም አይመስሉም። የእውነት? እውነት ናቸው ግን። ስልክሽ የጠራ ነው። አንሹ በጣም አስጠበቅሽው እኮ። አዎ እየተፈለግኩ ነው። በቃ እኔ ልሂድ። አዎ ብትሄጂ ይሻላል። ሸኝሻለሁ። ቹቹዬ እፈልግሃለሁ። እኔ ሸኛታለሁ። በቃ ችግር የለም። ቁጭ በይ። ቦርሳሽን ነው ቦርሳ። እሺ ሰላም። ቻው። እንገናኛለን። እሺ ቻው። ምን ነው ደስ ያለሽ? ስለላያያችሁ ዛሬ ቱቱ ሆነሽብኛል። ቤቴ ውስጥ እንግዳ አላስተናግድ እንዴ? ይኸውልህ ባንተ በቤትክ ነው የመጣችሁ፣ እኔ ግን በህይወቴ ነው የመጣችሁ። እኔ ባለያያችሁ ኖሮ መቼም አትፋታም ነበር። እንደውም አመስግነኝ። እሺ ይሄ ቅናት ነው። የምታምኚኝ ይመስለኝ ነበር። እንዴ አንተ ናምናለህ፣ እሷን ግን አላምናትም። በእኔ ሲጣሉ የተሰማኝን ደስታ አልደብቃችሁ። ሁለት እጆችን ይዘው ሊገጥም ትዛለኝ። ይህን ፂም ወደዋለች። ይኸውልህ እምቢ እንዳትለኝ፣ ፂምን መላጨት አለብህ። እምቢ እንዳትለኝ። ይኸውልህ በጣም ነው የሚያስጠላው ብታይ፣ ደግሞ መላጨት አለብህ። እኔ ሳምሽ ይበርደኛል አልላቸው። ግን እኮ ሊዱካችሁ ወደዋለች። እኔንም ከወደደችኝ ልታጠፊኝ ነው? እሱን አስብበታለሁ። ፂምህን ግን ቆይሽ እንደጠላክ ምን እናድርግ? ሌላ ሀሳብ ሳይመጣልሽ ሂድ። ትታይ ልትሄድ? እኔ እዚህ ሆኜ ብቻይ ብቻይ እኮ ነኝ። ልክ ነሽ። ወደ ስራ መሄድ አለብኝ። ቱቱዬ አናገርሽኝ? ስለ ምግቡ አመሰግናለሁ። እሺ ግን በጣም የምትገርሚ ሰው ነሽ። ቅድም ፉክክር ነው የቹቹን እጅ ጎትታችሁት? ጎተትኩት እንዴ? በጣም ይቅርታ፣ አልታወቀኝም ነበር። አስቀየምኩሽ? አይ ገርሞኝ ነው። እኔ የፍቅራችሁ ጠላት አይደለሁም። እሺ አይደለሽም እንዴ? ጠላት እመስላለሁ? አዎ በጣም። ዛሬ እንዴት ነው? በእናትሽ መናገር አብዝተሻል። እኔ አትፍጠኑ ነው ያልኩት። እሺ የእኛ ቤተሰብ ሳንጋባ የመውለድ ችግር ስላለብን ብዬ ነው። የራሱን ታክሲ ከገዛ በኋላ ግን መብታችሁ ነው። እንዴ ያኔማ አይገባሽም። ተሳስቻለሁ። አይገባሽም ለማለት ፈልጌ ነው። ጥሩ ልሆንልሽ ስሞክር ባታደናቀፍኝ ጥሩ ነው። እሺ አደናቀፍኩሽ እንዴ? ስለማይገባሽ እኮ ነው። ቆይ ግን አንድ ጥያቄ ልጠይቅሽ። ግን ያኔ መብት አይደለም እንዴ? የሆነ አካልሽ ሳይጎድል ከዚህ ቤት ውጭልኝ። እስክትመረቂ ድረስ ታዛዥ ነኝ። ጫፍ ስለተቀመጥኩኝ እንዳልወድቅ። ሄሎ ባክክ ሙንት ነው ሽሽ ሙሙዬ፣ ወርቀ ስብርብርህ እንዳይወጣ ነው። አሁን እና ብልሽ ይሄ ለቲ ነው። ይሄ ታዲያ ድሮ አልገባህም? እንደዛ ሰርከስ ያሰሩ ምንም አልገባህም? ዛሬ ሶስታችሁም ተቀይራችኋል። ሊዲያ አይና ፈራ ፈጣጣ፣ አንቺ ትግስተኛ፣ ሊሊ ባንቺ ፊት ደፋር። ቆይ ግን ቅድም ሊዱ ስትስቅ ለምንድን ነው አይኗን ስታይ ነበረው? ልጅ እያለን አይኗን ወድላት ነበር። እና ታዲያ ሊሊንም የወደድካት ተመሳሳይ ስለሆነ ነው? አይገርምም? የአያቴም አይን እንደነሱ።
ሰላም።